እንግዳ ቢበላል ቢጠጣል ነው ደስተኛ መሆነው የኢትዮጵያ ለምዱ እንግዳ መሸኘት መቀበል ነው እኛም በንሸኝ ነው ደስ የሚለኝ አካባረ ቤቴ ጋር ተጋግዘን ነው አሁን ምሽቴም እኔም ሆነን ተጋግዘን ነው ከምግብ የምወደው ያው በጾም ጊዜ ሽሮ ስጋ እንቁላልም ፈርፈር እን ጥብስ እንደዚህ ነው ወዳለሁ እነዚህን ያው በስራ ላይ ነው ጥሩ ከሰራሁና ካመረጥኩ እነዚህን ለማገኘት እችላለሁ የምግብ ዋስትና ችግር ነበር በጣም ደሃ ነበር ነው ከላምቦ ሜዳ ርቀቱ አንድ ሰዓት ተኩል ነው ምነደው ከሆነ ሀውራ መንገዱ ለመድረስ ሽንኩርት ላይና በማር ለብም በርባታም ላይ እንድንሳተፍ አድርጎናል ትምህርት ይሰጡናል ሙያ ወገዛ ያድርጉልናል ያን ሙያ ወገዛ መጣን ተምረን እኛም ደሞ ለመጣቀን በቅተናል እንዴት ትምህርቱ ሰጠን ገበያ ማፈላለግ አለባችሁ ወርደን ከኮሚቴ አዋቀሩልን ያ ኮሚቴ አርሰራም ነበር ከዚያ ትምህርቱን ካገኘነ በኋላ ገበያ አፈላለግ አሁን ግን ይህን ስልጠና ከሰጠነ በኋላ መልድና የሲቪ ከሰጠና ምና ከዚህ ገበያ አፈላለግነ ወደ አዲስ አበባ ነው ጫን መኪና አስገባን በመኪና ጫን የራሷን ገበያ የምታገኘው ከአታክልቶች ነው እና ከላሞች የተወሰነ ነገር ደሮም እንቁላልም ደሮ ትሸጣለች ቅቤ ምናምን ከብቶቹን ወተት አጠራቅማ ያን ገፍታ ብዙ ገቢ ትንትራለች ምሽቴም እኛም ብለን የሴቴ ወንድ አይልም ስራ ተጋግዘን አሁን ልጆቻችን ወደ ትምህርት እንሰዳደን አስረን ከሰጠነ በኋላ ሽመ ከጎጃም አመጡልን ገመድ ምስማራም ሙያዊ ተማሩ ተብሎ ትንሽ ሚሰራ ተብሎ እንደ አናጺነት አስተማሩ ነው ሁላችንም እየሰራን ነው ቀፎ አሁን ዘመናዊ ቀፎ አራት ቀፎ ሰርቻለሁ ልጆችን ልብስ አለበስኩኝ ልጆችን አለባበስኩበት ደብተር እስክሪብቶ ገዛውላቸው ከዚያም ልብሳቸውን አለባበስኩ ልጆች አሁን እሱ ከመጣ ስልጠናውን ከተሰጠሁ ደህና ለውጥ ነው ያለ እኔ አሁን ኑሮዬን ይህንን ተቋቁሜ እንደምንም ብዬ ደና ገንዘብ ለማገኘት ነው መጣጣር ታገኛውን ሐሳብ ያለኝ የትራክተር ገዝቼ ማልማት ነው የምፈልግ አሁን ጥሩ ኑሮ የኖር ነው ያለን የምግብ ዋስትና ስንረዳ ቆየን አሁን ራሳችን ችለናል ለኔ ቤተሰቤ ዋስትናዬ ነው በጣም ሳረጅና ስደክም ይደግፉኛልና ይጦሩኛል ብዬ ነው ማስባው እኔም በጥሩም ከብካቤ አሳደግኳቸው ያስተማርኳቸው ነው ጥሩ ሃይምሮ ካሳየኋቸው የኔም ፈለክ ተከትሎ አባታችን ዲሴ ሰራልን ነበር አስተምሮና ለዚህ አብቅቶናል ብለው